መንፈስ ለአብያተ ክርስቲያን የሚለውን ጆሮ ያለው ይስማ። ጆሮአችን ይከፈት ያዳምጥ ንግግሩን። አምልጣት ተነሳ አድብታለሃለች የሚለውን ቃሏን አለዝባ ስትልህ ቀፈኝ። ምን አለ ልቀፋት እኔንም ይሙቀኝ። በበብቱ ሳትን አቅፎ ማይቃጠል ለመሆኑ አለ በሐሳብ ስትስል። አይድንቁርና ሞኝነት በዛና በከንፈሯ ሊሳም አፉን አስጠጋና በመሳም ከንፈሩን ትንፋሿን ሲቀበል መንገዱ ጀመረ በመመሰቃቀል። ያለ ረፍት ሆነ በቤቱን ረሳ ደፋሩ ሰባኪ ለመጮ ተነሳ። ካፊያ ተከልክሎ የኋለኛው ዝናብ በቁመናው ሞቶ እንዳለ ያስባል። ወቅታው እንደሞተ ስላላስተዋለ የሷን ሐሳብ ይዞ ትውልድን ገደለ። ቃል የሌለው ነቢይ ዝናብ የሌለበት ደመና ተብሎ መጽሐፉን ረስቶ ድብልቅልቁ ወጥቶ በሽታዋ ገምቶ ነግዶ እንዲያተርፍ መክሊት ተቀብሎ በውሸት ጨዋታ በሳቅ ተሸንግሎ እውር ተቀባዮች አድናቂው ሲበዛ በዝና በክብር ልቡን አደንዝዛ እንዳያዘነብል መንገዷ ላይ ልቡ የተነገረውን ጠርጋ ከሐሳቡ ስለቷ ሲፈጸም ተልኳ ሲያበቃ ጉድጓድ ውስጥ እንዳለ ድንገት ብትነቃ ዛሬም ተስፋ አለው ለእስራኤል ስላለ አልተዘጋም ተነስ ፈውስ ታገኛለህ። ጌታ ኢየሱስ ይባርካችሁ።